না, انت مالو؟ لا تسألو. እና ለማንኛውም ግሩፕ ላይ ጆይን አድርጉና እኔም ያለኝ ነገር ከስር ከስር ስለምለቅ አሁንም በኋላ አምስት ያወራታሉ። ማውራት አይቀርም ከማናጀር ጋር ኮንታክት ስለማድረግ ነኝ። ከስር ከስር ያለውን ነገር ወደ እናንተ አስተላልፋለሁ ማለት ነው። ያ በአስር ዊዝድሮ ያደረግኩት ትናንት ገብቶልኛል። ተስፋ አትቁረጡ ጋይስ። ያ በአስር እሱን ነው እኔም ቅድም ያልኳችሁ ትናንት ለተወሰነ ሰው ገብቶልኝ ያልኳችሁ በአስር እንትን ያሉት አክቲቭ ኤጀንቶች የተወሰነ የተወሰነ ገብቷል። በእኛ ስርም የተወሰነ ብር ነበር፣ 180 ሺህ ብር አካባቢ ኮሌክት አላረጉትም ነበር ገና። እና ተዘግቶ ቢሆን ኖሮ ያልኳችሁ እሱን ነው ለእናንተ እንድናስገባው። የምኛ ጋር ደግሞ አይተውትም ነበር፣ እሱን ብር ቀጥታ ነበረ የሚወስዱት። ያ እሱንም አልወሰዱም፣ ወደ 100 ምናምን ብቻ እንደዛ አካባቢ ነበረ። ከዚህ ሁሉ በኋላ ማናጀሮችም ኤጀንትም ፍሪ ስለሚሆን ማለት ኤጀንት ብር ማስገባት እኛ ስለምናቆም እኛ ስለማንም ብር እናስገባ ካሁን በኋላ ኦብቪየስሊ አካውንት ሞዲፊኬሽን እና ፓስወርድ ሞዲፊኬሽን ብቻ ይሆናል ማለት ነው የሚሰራው ካሁን በኋላ ፔመንቱ አንዴ ከተስተካከለ እና አውቶማቲክ ፔመንት ከሆነ እና ያው አክቲቭ የሆኑ ኤጀንቶች አሉ የተወሰኑ። በእነሱ ስር ያላችሁ ሰዎች ያው ይገባላችኋል፣ ግን ሰሞኑን ይጀመራል ብለዋል አውቶማቲክ ፔመንት። ኤልሳ ያው በዚህ 2 ቀን ብላለች። ያው ሌሎቹ ምንም ይሄ ነው ብሎ የተናገሩት ዳይሬክት ቀን የለም፣ ግን አፕዴት እየተደረገ ነው ብላለች። ካርሊም ብላኛለች። እኔም ይስተካከላል ብቻ ነው ያለች እንጂ ሌላ ምንም አላለች። በቃ ይስተካከላል፣ በትዕግስት ይጠብቁ እንጂ አልተዘጋም ብላኛለች። እኔ ነው ሰሞኑን ይስተካከላል። ኤጀንቶች ብር ይዘው ጠፉ ነው ዋና አላማ። ከኤጀንቶች ጋር ብር በጣም እየጠፋ ስለሆነ ነው። ሚኒማም ኢንስቲትዩት ያው በዚህ ብር ነው የሚሆነው፣ በኢትዮጵያ ብር ስለሆነ በዚህ ተመን ተደርጎ ኤስዲቲያቸው ነው ያው በ83 ምናምን አድርገው ነው የሚያስገቡት። የኤጀንቶቹ ስም ንገረኝ። አንዱ ማሜ ነው፣ አንዱ ደግሞ ማን ነበር እኔ እንጃ። ብቻ እስቲ ለቅላቸዋለሁ ግሩፕ ላይ። ጆይን አድርጉ፣ ሲሆን ጆይን አድርጉና ግሩፕ ላይ ለቅላ። ከነ ፎቶቸው ከነ ፓስፖርታቸው አካውንት ነምበራቸው ተለቋል። እለቅላቸዋለሁ ግሩፕ ላይ በኋላ። ግሩፑን ጆይን አድርጉና እለቅላቸዋለሁ። ችግሩ ኤጀንቶቹ ጋር ነው። እውነት በጣም ብዙ እኔ ለምን እንደሚወሩ እራሱ አላውቅም። ማለት አሪፍ መላ አለው፣ አሪፍ መላ ስላለው ያው ለምን እንደሚወሩ እራሱ አላውቅም። ኤጀንታችሁማ ያው በእናንተ በሊንኩ ስር ማለት ነው። በቃ በእናንተ ስር ያለ ኤጀንት ነው። በሊንካችሁ የላከላችሁን ሰው ጠይቁት እና ብቻ በእነሱ ስር ያለ ኤጀንት ነው። አውቶማቲክ ፔመንት እንዳሉት እስከተደረገማ በዩኤስዲቲ ፎሪን 55 አዋራኝ ቴሌግራም ደሽ እገዛሉ እንዲ ያው ተዘጋ ሳይሆን እንደ እኛ ጋ እንዳለው መረጃ ከሆነ አውቶማቲክ ፔመንት እንጀምራለን እንዳሉት። የኤልሳ ብቻ ናት ባይዞ በዚህ 2 ቀን ያለችው እንጂ የኔ ምንትና ነኝ ካርሊ ነኝ። ካርሊ ጋር እንትና አላለችኝ ማለት ቀን ዳይሬክት አልጠቀሰችኝም፣ ግን የዊዝድሮዋል ችግር እየተሰራ ነው፣ አውቶማቲክ ፔመንት ሰሞኑን ይጀመራል፣ በትዕግስት ጠብቁ ብቻ ነው ያለችኝ። የአንድሪያ ጋር ሰላም ነው። ያ አይ ቲንክ አንድሪያ ጋም ከዚህ በፊት ብቻ አንድ ኤጀንት በልቶ ጠፍቷል። የእሱ ኦሬዲ በፊት ነው ፍሮዝ የተደረጉት እንጂ አሁን ላይ አይደለም። አይ ቲንክ ኤሚ ስራ ያላችሁ እንትና ማናት ኤልሳ ኦር ኤሚ ብቻ አንዳችሁ ከሁለት አንዱ ስራ ያላችሁ ናችሁ መሰለኝ። አካውንታችሁ አናቨለብል እያላችሁ ያለው ቴሌግራም ላክልኝ። ባዮ ላይ አለ፣ ፎሪን 55 ባዮ ላይ አለ። ያ ፋልሚ አውቶማቲክ ፔመንት ሲሆን ያው በዩኤስዲቲ ነው የሚደረገው። በዩኤስዲቲ ይደረግና ወደ ፓክሶልም ወደ ባይናንስም በምፈልጉ ከፈለግም ወደ ትረስት ዋሌት ብቻ በምፈልጉት ልካችሁ ታወጣላችሁ ማለት ነው። እንደዛ ነው የሚሆነው። ኤኒዌይስ ተዘጋ ብላችሁ ተስፋ አትቁረጡ፣ ታስካችሁን ስሩ።
ሰሞኑን ይስተካከላል የሚል ነው እኛ ጋር ያለው መረጃ። ምክንያቱም ከኛ ራሱ ብራቸውን ኮሌክት አላደረጉም፣ ከኛ ራሱ ብራቸው ምንም ኮሌክት አላደረጉም። ትናንትናም የሆነ እንትን ላይ የሆነ ኤጀንት ሲናገር ሰምቻለሁ። እሱ ጋር ወደ 70 ሺህ ብር አይቲንክ እያለ የነበረው ገና ወሰዱት አለ። እኛ ጋም እንደዚህ 100 ምናምን ወሩ 200 ምናምን ይሆናል። አልተሰራም ሂሳቡ ገና። ትናንት ለተወሰነ ሰው ስላስገባን አላወቅንም። ያን ያህል ብር ገና ኮሌክት አላደረጉም። ከኛ ዘግተው ቢሆን ይወስዱ ነበር እና እሱንም አልወሰዱም። ስለዚህ ያው ዘግተው አይደለም ማለት ነው። ያው ምንም እኮ የሚሆነው ነገር የለም። በዩስዲቲ ከሆነም አሪፍ ነው እኮ ምንም 5 ደቂቃ አይፈጅም። ባይዜ በዩስዲቲ ብራችሁን ወደ ባንክ ለማስገባት አውቶማቲክ ፔመንት ከሆነ እንደ እንትን እንደ ኤችዩ በ10 ደቂቃ ይገባላችሁ፣ በ5 ደቂቃ ፓክስፎ ላይም ደግሞ በ80 ምንም የሚገዛችሁ ሞልቶ በ5 ደቂቃ ውስጥ የሚገዛችሁ አይጠፋም። ፓክስፎ ላይም እዛው ጋር በ80 ታዘዛላችሁ። እሱ ይጀምርና እኔ በደንብ ሁሉን ነገር ሰራላችኋለሁ፣ አሳያችኋለሁ ብለ በእነም ኤጀንት የገቡ ናቸው የሚዘገብ። ቆይ ልክላቸዋለሁ ኤጀንቶቹን ግሩፕ ላይ ጆይን አድርጉሽ ናቲ። ኤጀንቶቹ ተለቋል፣ ፓስፖርታቸውም አካውንት ነንበራቸው ስማቸው ምናምን ተለቋል፣ ስልክ ቁጥራቸውም ብቻ ተለቋል። እነሱ ኤጀንቶቹ ሁለት ኤጀንቶች ናቸው መሰለኝ፣ ሁለት ወር ሶስት ኤጀንቶች ናቸው። በእነሱ ስር ያለ ነው የሚዘገው። እና በተለይ ፊያት 77 የሚሊዮን ግሩፕ አለ፣ 20 ምናምን ሺህ ሜምበር ያለው ሁለቱም ነው ሶስቱም ኤጀንቶች ያዩዋቸው እዛ ላይ ፒን የተደረጉ ኤጀንቶች ነበሩ በፊት እና በልተዋል የተባሉት ፊያት 77 የሚል ግሩፕ የሆነ 20 ምናምን ሺህ ሜምበር ያለው ግሩፕ ኔም ግሩፕ ኔም። ኦኬ ይኸው ኮሜንቱ መጀመሪያ ላይ አለ። ይኸው እዚህ ጋር ምሽ ሶሎ ባለ ይኸው ኮፒ አድርገህ ግባ። እዚህ ጋር ለቅቄ ይላሉ ጆናር ቴሌግራም ግሩፕ ብዬ ለቅቄ ያለዋት ፊያት 77 ቪአይፒኤስ ፊያት 77 ቪአይፒስ ቪአይፒኤስ ጆይን አድርጉና እዛ ላይ ምለቅላቸዋለሁን። ያው በሉ የተባሉትን የኛ ኤጀንት ያለበትን ግን ዩዘራን አብለብር ነው የሚለው ኑሪ። አይ ዩዘራን አብለብር ከእነሱ ውጭ አይደረግም፣ በኤጀንቶቹ ስር ሲሆን ነው። ማለት ኤጀንት ማለት አንተ ሁሌ ብር የምታስገባለት አይደለም። የግድ መሆን ያለበት ሊንክ በላከል ሰው ምናምን ካለ ከእሱ ጋር ተያያዥነት ያለው ኤጀንት ነው። ሊንክ የላከል ሰው እሱም የላከል ሰው እያለ በእሱ በኩል ነው የምታገኙት ዋና ኤጀንታችሁ፣ እና በእነሱ ስር የገባችሁ ሰዎች ናችሁ እንጂ የሚዘጋው ኖርማሊ አንተ ለእኔ ከፍለ ስለገባ አይደለም። በዛ ሊንክ ተመዝግበ ለእኔ ብከፍልም እኔ አንተ ኤጀንት ነኝ ማለት አይደለም። ሊንክ የላከል ሰው ጋር ተያያዥነት ያለው ነው። መያዝ አይቻልም እንደ ወሰዱት ብትይዛቸው ምንም እኮ ይሄ እኮ ምንም ህግ ምንም አያመጣልም እዚህ ጋር። ስለዚህ ያው ምንም አዲስ አካውንት መክፈት ምናምን የሚያስፈልግ ነገር የለም። ዩኤስዲቲ ሲሆንም ያው በዚህ ነው የሚቀጥለው። ያ ወልፌ የኛ የሚዘጋው ለምንድን ነው? ያኔ እነሱ እንደነሱ ሀገር መስሏቸው ይሆን አላውቅም። ክሰሱ ነው እያሉ ያሉት ፖሊስ ጋር ሂዱ እና ይዛችሁ ይላሉ። ምንም ይሄ እንኳን ሌላው ነገር ፊክስ ከተደረገ በኋላ የሆነ መፍትሄ ይመጣል። እሱ ግን አሁን ላይ እሱን ይዘራና ፍለ ብለን የእናንተ የሚያዩበት ሰዓት ሲሆን ይስድሯል ችግር ላይ ናቸው እና እሱ እንዳስተካከሉ በእርግጠኝነት ይመለሱበታል ወደ እናንተ አሁን ፊያስ አፕዴት አረ ምንም ፊያስ እኮ በዚ የራሱ የሆነ ቴሌግራም ግሩፕ የለውም። ሁሉም ግለሰብ የከፈተው እና ማናጀሮች የከፈቱት አንዳንድ አለ። በኤጀንቶቹ በእነዚህ ኤጀንቶች ስር ያሉት እየተዘጋ ነው ያለው። ግን ትናንት ላይቲክ ኤሚ ወደ ኤልሳ ከእነሱ ግሩፕ ከሆናችሁ ነው ስ በእኛ ጋር እንኳን ካርሊ ጋ የተበላ የለም። ይህ በኤጀንት አላጋጠመንም። የአንድሪያም የለም መሰለኝ ከዚህ በፊት አንዴ ነበረ። እሱም ኦልሬዲ ታግዶባቸው ምናምን ነበር፣ እንዴት እንደሆነ አላውቅም። ከዛ በኋላ
ዳጊ ያ የሜሪም የለበት መሰለኛ። የሜሪም በሜሪ ስራ አይመስለኝም እሱ ይደንት። ለምን በሜሪ አለ እንጂ መሰለኝ። በሜሪም አለ፣ በሜሪም አለ መሰለኝ። ቢአይፒኤስ ብለሽ ገቢ። እንዴት ናችሁ ተመልካቾቻችን? እንደምታዩት ነው ስለ ፊያስ አዲስ ነገር መጥቷል። ላይቭ ላይ ገብቶ ነበረ ኤጀንታቸው። ያወሩን በሙሉ ሰምታችኋል ማለት ነው። እንደተረዳችሁ ተስፋ አደርጋለሁ። ወይም ቆም ነገር አዘል ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ ባይ።